ሰላም ውድ ተመልካቾች፣ ሰላም አይት ነኝ። ዛሬ ደግሞ ይዤላችሁ የቀረብኩት ቆንጆ ደዘርት ሽክ የሆነች በቸኮላት የምትሰራ እዚህ ጋር ኢንግሪዲየንቶችን አቅርቤላችኋለሁኝ። የሚያስፈልገን ቸኮላት አለን፣ እንቁላል አለን፣ ቢጫው ስኳር እና ወተት አለን። ለማሳመሪያ ደግሞ ሜንታ አለን፣ ሞር አለን። ኦኬ ተመልካቾቼ ደግሞ እዚህ ላሉት አካባቢዎቼ ብዙዎቹ ስለሚያውቁኝ ስትራኔሮቹ ለእነሱ ደግሞ ኢንግሪዲየንቶቹን እነግራቸዋለሁ። አትሊስት ይሄ ቀላል ሪሲፕ ስለሆነ አትሊስት ሌላም ጊዜ ለእናንተም ልደግመላችሁ ስለምችል በጣሊያንኛ ትንሽ እሰራዋለሁ ዛሬ በአማርኛም እየጨመርኩኝ ማለት ነው። ኢንግሪዲየንቶቹን አሁን ልንገራቸው። የሚያስፈልገን ፎንዴንቴ ቾኮላቶ፣ ላቴ ኢንቴሮ፣ ሜንታ፣ ዙከሮ፣ ቶርሊ ኦቮ። ላ ፕሪማ ኮዛ ኬ ፋቻሞ አዴሶ ስካልዲያሞ ፎኩ ኳ ጃ አቼሶ ላ ፎኩ ሜቲያሞ ቴጋሜ ላ ፕሪማ ኮዛ ፋቻሞ ሜቲያሞ ቶርሊ እዚህ ጋር የሚያስፈልገን ስንጀምር ስራውን እንቁላል እንጨምራለን። ስኳር ትንሽ እንጨምራለን። ስኳር ወይም ደግሞ ማርም ይሆናል። ወተታችንን እንጨምራለን። ሞሶ ላቴ ኢንቴሮ ዙከሮ ሴሞላቶ ቶርሊዮቫ አቼንዲያሞ ፎኩ ሚዲያ deviamo girare questo deviamo essere finché 88 2 gradi. Se c'è termometro va bene, se no anche io stesso io riesco a farlo. ተመልካቾች ይሄ ሶስቱን ኢንግሪዲየንቶች ስኳር፣ እንቁላል ጨምሬያለሁ፣ ወተት ጨምሬያለሁ። እያማሰልኩት ነው እስከ 82 እሳቱን ቀነስ አድርገን እስከ 82 ግራድ እስከሚሆን ማለት ነው። አሁን ደርሶልናል 82 ግራድ። ቸኮላታችንን እንጨምራለን እንዲቀልጥልን ማለት ነው። እሳቱን እናጠፋዋለን። ዴቪያሞ ስፔንደሬ ፎኩ ዴቪያሞ ጂራሬ ሲሾሊ አውቶማቲካሜንቴ ኮስቶ ቸኮላቱ ሮቬዴቴ ይሄው እንደምታየው ቸኮላቱ ከእንቁላሉ ጋር ይቀልጣል ማለት ነው። አቤቴቪ ስታሪ ይሄው ተመልካቾች፣ ቸኮላቱ እንደዚህ ቆንጆ ሆኖ ያበራል። አያችሁታል እንዴ ቆንጆ እንደሆነ። አሁን ምንድነው የምናደርገው? ወደዚህ ወደ አዘጋጀነው ሰሃን እንገለብጠዋለን ማለት ነው። ወደዚህ አያችሁት እንዴት ቆንጆ እንደሆነ አያችሁት። ዋው ይኸው አያችሁት እንዴት እንደሚያምር ቸኮላቱ። እንደዛ ሰርቼው ማለት ነው እንቁላል። እዚህ ጋር ደግሞ ፓና አለን፣ ሄቪ ክሬም የተመታለን ኦልሬዲ ያዘጋጀሁት። የዚህን አሰራር አሳይቻቸዋለሁ ብዙውን ጊዜ ጊዜ ላለማፍጀት ነው። አሁን የዚህ ሁለቱ ይቀላቀላል ማለት ነው። መጀመሪያ የተወሰነ ወስዳለሁ። የተወሰነውን ወስጄ ተመልካቾቼ እየቀላቀልኩት ነው። ከዚህ እየወሰድን ነጣ ያለ ከሆነ ነጣ ማድረግ ትችላላችሁ። ቀላ ብሎም እንዲቀር ከፈለጋችሁ
ይሄንን ክሬሙን መቀነስ ይችላልላችሁ አዴሶ አዶ prendere la roba che devo mettere questo sì bello va bene adesso vado a prendere hai visto sto facendo sto decoration ho messo questo qua ho messo anche questa hai acciuto decoration yara kutno mentuccia mora odoro i mentuccia ma menta andate nel momento non ci mora tanto le unac ho dato all'ogni andò a sarrafate io scicco e non vai garmaccio e gnao tenisci fridge da andare a sati picca ma non mi vedete congio una cascata se vela agliacciato andici sarota all'accio fragola strawberry marat ce l'allaccio e cioccolate desert scicco ristorante mannaga gnao non mi sarà all'accio cubito ይሄ አንዷን ሰራ ታምራለች አይደል bella vero vedete wow facciamo anche un'altra le la da mollessa ይሄ ተመልካቾች እንግዲህ እንደዚህ እቺ ነው መሰለሽ ቆንጆ ይህ ተመልካቾች ጨርሰናል እንደዚህ ሰርቻለሁኝ እንደዚህ አሳምራለሁኝ ቆንጆ አርጌ እንደምትወዱት እርግጠኛ ነኝ በሚቀጥለው እስከምንገናኝ ደና ሁኑ ሞክሩት ላለሁኝ በጣም ቆንጆ ነው በጣም ተወዱታላችሁኝ አመሰግናለሁ ስለተከታተላችሁኝ ላይክ ሰብስክራይብ አርጉኝ ላለሁኝ በሚቀጥለው እስከምንገናኝ ቻው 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 ቻው